ያልተሰራበት ሀብት ያልተሰራበት ሀብት ድሮ በ45 ቀናት ውስጥ ከ2 እስከ 3 ኪሎ ግራም መዝነው ለርድ እንደሚደርሱ ያውቃሉ? አመጋገባችንስ ከባህላዊ የዶሮ አሰራሮች መስራት እንደሚቻልስ? የዶሮ አረባብ፣ አያያዝ፣ አመጋገብ እንዲሁም የቤት ንጽህና ጉዳይስ? ለሁሉም ዶሮን በተመለከተ በእነዚህና በሌሎች ጉዳዮች ላይ የተለያዩ ዘገባዎችን የምናቀርብበት ፕሮግራማችን ነው። ያልተሰራበት ሀብት ፕሮግራሙን የአማራ ብዙሃን መገናኛ ድርጅት ከፋርም ሬዲዮ ኢንተርናሽናል ጋር በመተባበር ያቀርባል። ያልተሰራበት ሀብት ጥናስት ለኔ ተከበራችሁ ያልተሰራበት ሀብት ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? ሰዓቱን ጠብቆ ደናንተ የሚደርሰው ሳምንታዊ ፕሮግራማችን እንሆ ተጀምሯል። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ ያክብሮት ግብዣችን ነው። ባለፈው ሳምንት የዶሮ ምርትን ለመጀመር ያሉ ድሎችን በተመለከተ አንድ መሰናዶ ደናንተ ማትረሳችን ይታወሳል። በዛሬው መሰናዶአችን ደግሞ የዶሮ ልማት ለመጀመር የሚያስፈልጉ ግብአቶችን በተመለከተ መሰናዶ ይኖረናል። ወደ 0116190458 በመደወል የምትሳተፉበት ጥያቄም አዘጋጅተናል። ባለፈው ሳምንት የቀረበው ጥያቄ የዶሮ ተዋጽኦ ምግብ ውስጥ የማካተት ጥቅሙን ያውቃሉ የሚል ነበር። ወደ 0116190458 በመደወል መልስ የሰጡ አድማጮቻችን አሉ። ከተሳታፊዎች መካከል ስልክ ቁጥር 0943 55 የመሃሉን ዘለዋለሁ 43 0964 33 የመሃሉን ዘለዋለሁ መጨረሻው 57 ተሸላሚ ሆነዋል። የ50 ብር ካርድ ይሞላላችኋል። እንኳን ደስ ያላችሁ እንላለን። የዛሬው ጥያቄ ደግሞ የዶሮ ንግድ ላይ ይሳተፋሉ የሚል ነው። ደግሞአለሁ፣ የዶሮ ንግድ ላይ ይሳተፋሉ የሚል ነው። መልሶን ወደ 0116190458 በመደወል እንድታደርሱን እንጠይቃለን። አሁን ስለ አደዋወሉ የተዘጋጀ አጭር ጨዋታ ወደ እናንተ እናደርሳለን። ተከታተሉት። ነይማ የኛ ለም ነይማ ነይማ ላሳይሽ ነይማ ነይማ በረሽ አገር ላሳይሽ ነይማ በረሽ አገር ላሳይሽ እስከስ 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 አስከስ አሃ አንተዬ፣ ምን ነው በጧት እንደዚህ ፍንድቅድቅ አልክሳ? ይቺ ሞባይል እንደው አትለቃትም ማለት ነው? አሳ ብርተዋ በሙዚቃዋ እየተዝናናው እኮ ነው። ይልቅ ነይማ ነይማ አስከታ ግጠሚ። አረ ወዲያ ናቴ፣ አረ ወዲያ ናቴ። እንደው ለሁሉም እኮ ቦታ አለው አንተዬ። ጊዜ አለው ለሁሉም፣ ጊዜ አለው እኮ ነው የምልህ። ይልቅ አንዳንዴ ለምን ራዲዮኑን አታዳምጠውም? አንቺ ከራዲዮ ብላገኝ ምን ደስ የሚል ነገር ልሰማ? ሙዚቃ በቀን አንድ ወይም ሁለት ጊዜ ነው ሙዚቃም የሚያሰሙት። አረ እንደው አንተ ሰው ከመረጃ ርቀሃል ለበል። ራስህን ለማሻሻል ደግሞ እኮ መረጃ ነው የሚያስፈልገው መሰለኝ። እሱን ለከተሜው ታዩ፣ ለእኛ ምን ሊፈይድ ብለሽ። አረ ተው ተው ተዋቸው ተው፣ ኋላ ቀራችሁን እኮ ነው የምልህ። እኛ መሬት እያጠርን ነው፣ አሊያ ሌላ የገቢ ምንጭ መፈለግ የለብንም ትላለህ? ታዲያ ከመሬት ሌላ ደግሞ ለገበሬ ልጅ ምን የገቢ ምንጭ አለው? ወይ እናቴ አየህ የመረጃ እጥረት። ራዲዮኑን እኮ ብትከታተል መላ አታጣም ነበር። ለከተሜም ሆነ እኮ ለገበሬው ሰሞኑን አንድ መረጃ አለ ነው የምልህ። እሱን አብረን እንድንሰማው እኮ ነው አመጣጤ። አይ ምርቴ፣ እንዲያችን ራዲዮ ከጉያሽ አታወጫትም ልበል? በይስቲ እንስማው። ቆይማ እስቲ ልክፈታት አንተዬ፣ ስልኩን ዝጋው። ጤና ይስጥልን። ይህ የአማራ ብዙሃን መገናኛ ድርጅት ከፋርም ሬዲዮ ጋር በመተባበር ዘወትር ረቡዕ ማታ ከ12 ሰዓት ጀምሮ እንዲሁም በድጋሜ እሁድ ከቀኑ 11 ሰዓት ጀምሮ ስለ ዶሮ አመጋገብና አረባብ የሚቀርብ ፕሮግራም ነው። አስተያየት፣ ጥያቄ እንዲሁም ለምናነሳቸው ጥያቄዎች መልስ ለመስጠት ወደ 011
6190458 በመደወል መሳተፍ ትችላላችሁ። አሃ ብርቴዋ የዛሬውን ጥያቄ እንስማው። ስላደዋውሉ ንገሪኝ። ጥሩ እንግዲህ ሆልህ ወደ 01 1 6 1 9 0 4 5 8 ትደውላለህ። አምጣው ማላሳይህ አምጣው። የዛሬው ጥያቄ ዶሮ በማርባት ገቢን ማሳደግ እንደሚቻል ያውቃሉ? አዎ ካሉ አንድን ይጫኑ። አላውቅም ካሉ ሁለትን ይጫኑ። አስተያየት ካለዎት ከሚሰሙት ድምጽ በኋላ አስተያየቶን ይንገሩን። ሲጨርሱ ስልኩን ይዝጉት። ይሄው እናስ አስተያየት አለ? ቆይ በሚቀጥለው አስተያየት እሰጣለሁ። ስላደዋውሉ ድጋሚ ንገሪኝ። አራጉድ ይሄው ወደ 01 1 6 1 9 0 4 5 8 ትደውላለህ። ከዛልህ ጥያቄውን ታደምጥና የሚሰጥህን መመሪያ ተከትለህ አንድን አሊያም ሁለትን መጫን ነው። ከዚያም አስተያየት ካለ ትናገራለህ። በቃ ይሄው ነው እንግዲህ። አይ አንቺ የተስተማርሽ እኮ ነሽ ወርቴዋ። እና ዛዲያስ እንዴ? እንዴው በጣም አመሰግናለሁ። ታንግዲህ በኋላ ያልሸኘን ፈጥማለሁ። ይበሉ እሱን ነው ማረግም ይበጀው። ቀደም ሲል በተከታተላችሁት መሰረት ወደ 01 16 19 04 58 በመደወል አስተያየታችሁን ወይም ለጥያቄው መልስ እንድታደርሱን እንጠይቃለን። በመትደውሉበት ጊዜ መልስ የሚሰጣችሁ የለም። የሚሰጣችሁን መመሪያ ተከትላችሁ መናገር ትችላላችሁ። አሁን ወደ ለቱ ፕሮግራም እናልፋለን። የዶሮ ጤና አጠባበቅ ላይ ትኩረት ያደርጋል። ከአንድ የዶሮ አርቢና ከባለሙያ ጋር ቆይታ የተደረገ ነው። የፕሮግራሙ አዘጋጅ ፈረደ ሽታ ነው። ተከታተሉት። አርሴማ አባላለሁ። ቴክኒክና ሙያ ሰፈር ነው። በዶሮ እርባታ ሽርክና ድርጅት ፈጥረን የምንሰራው። ስለ ዶሮ እርባታ ለመግለጽ ዶሮ እርባታ ማለት ያው በጣም አሪፍ ስራ ነው በእውነቱ ማለት ነው። እኔ አሁን ለምሳሌ ዲግሪ አለኝ፣ ዩኒቨርሲቲ ተመርቄያለሁ። ነገር ግን ወደዚህ ስራ ስገባ መጀመሪያ ወደ መንግስት ስራ ለመግባት አስቤ ነበር። ነገር ግን በሰው ሀገር መሄዱ ውጣ ውረዱ እንክልችቱ ምናምን ሳስበው የተሻለ ነው ይህ ስራም። እዛ ግቢ ላይም ከአካባቢያችን ላይ የሚሰሩ ሰዎች ነበሩ፣ ዩኒቨርሲቲው አካባቢ ማለት ነው። እና ከነሱ ሳይ ምናምን በዚህ ስራ በቃ ለመሰማራት ፍላጎቱ ነበረኝ እዛ ያለው። እና ወደ ስራ ለመግባት እቅዱ ስለነበረ የመጣው ቀጥታ ወደ ስራ ገባው። ይህን ስራ ስጀምር ግን ተከራይቼ ነበር ቤት ምሰራ። ቤት ተከራይቼ ስሰራ የመጀመሪያ የጀመርኩት በ150 ዶሮ ነው። 150 ዶሮ አስገባው። ነገር ግን እዛ የገዟቸው ዶሮዎች ትክክል አልነበሩም፣ ችግር ነበረባቸው። እና ከዛ የተነሳ ትንሽ አስደንግጦኝ ነበር ሁኔታው ማለት ነው። ነገር ግን ዶሮን ስራ መጀመሪያ ጥናት ማድረግ መቻል፣ ወደ ስራው ሲገቡ ምን አይነት ዝርያ ላስገባ፣ ቦታ እንዴት አድርጌ ላመቻች፣ በምን አይነት ሁኔታ ስለስራው ስራውን ማመቻቸት መቻል፣ ቅድመ ዝግጅት ማድረግ። ከዛም በኋላ ወደ ስራው ከገባ በኋላ ደግሞ የግድ ዶሮዎች ላይ የሚሆን ሰው መኖር አለ። ብዙ ጊዜ መለቀቅ የለባትም። አውሬ ገብቶ ሊበላ ይችላል፣ ተፋፍነው ሊሞቱ ይችላሉ። የሆነ ስትረስ ድምጽ ያለበት አካባቢ ከሆነ ስትረስ ይከሰታል ማለት ጭንቀት ይዛቸዋል። ለምሳሌ የመኪና ኃይለኛ ድምጽ ሲሰሙ፣ የሆነ ጩኸት፣ የሆነ ተኩስ ምናምን እንደዚህ አይነት ድምጽ ከሰሙ ጭንቀት ስለሚፈጠርባቸው በዛን ሰዓት በአካባቢው ሰው ሊኖር ይገባል ማለት እነሱን ትሪት ሊያደርግ የሚችል ሰው ማለት ነው። ከተቻለ ደግሞ የስራ ቦታውን እንደዚህ አይነት ድምጽ ወደ ሌለበት ቦታ አድርጎ ስራውን መስራት መቻል። ለምሳሌ መስክ ላይ በቃ ያው መስክ ብዙም ድምጽም የለም፣ ያው ጸጥ ያለ ነገር ነው፣ የሰው ፍሰት የለውም፣ በሽታ በቀላሉ አይገባም። ያን ለማስተካከል እንደዚህ አይነት ቦታ ላይ መስራት። በዶሮ ንግድ ውስጥ እንግዲህ የተለያዩ ስራዎች አሉ። ለእንቁላል አለ፣ ለጫጩት አለ፣ የተለያዩ ዘርፎች የስጋ የሚባል አለ። በዋናነት አንቺ ምን ነው የምትሰሪው? እኔ የስጋ ዶሮ አሳድጋለሁ፣ እንቁላል ጣይ ዶሮና
በአጠቃላይ የእንቁላል ጣይ ዶሮዎችን ማሳደግ፣ እንቁላል ማስጣል፣ ይሄ ነው የኔ ስራው። ዶሮ ንግድ ስራ ላይ የተሰማራ ግለሰብ ዶሮ ሊያጠቁ የሚችሉ ህመሞችን ግንዛቤው መኖር አለበት ብዬ አምናለሁ። አንቺ የዛ ግንዛቤ ተፈጥሮልሻል? ለምሳሌ ዶሮ ሊያጠቁ የሚችሉ በሽታዎች ምን ምን ናቸው? ለምሳሌ በጫጩትነት እንደሚያቸው ብዙ ጊዜ የሚከሰተው በሽታ ቶክሲዲዮስ ይባላል። ምክንያቱም ጫጩት ከመሆናቸው የተነሳ በአግባቡ ውሃ አይጠቀሙም፣ እርጥበት ይከሰታል። እኛ ካልበተናቸው አንድ ቦታ ቁጭ ይሉና አንድ ቦታ ላይ ሙቀት ይሆናል፣ አንድ ቦታ ላይ ቅዝቃዜ ይኖራል። እና ቶክሲዲዮስ ብዙ ጊዜ በቅዝቃዜው የተነሳ ይነሳል፣ እርጥበት ያመጣል። ውሃ ስለሚደፉ በስርዓት ቶሎ ቶሎ ካልተከታተልናቸው እርጥበት ያመጣና ቶክሲዲዮስ ይነሳል። ካደጉ በኋላ ደግሞ ላስቶታ በየሶስት ወሩ ካልተከተቡ የፈንግል በሽታ ይነሳል። በየሶስት ወሩ አድገው ራሱ ዶሮዎች የግድ እስከ 45 ቀን አይደለም ክትባት የሚወስድ ዶሮ ከ45 ቀን በኋላ በየሶስት ወሩ ርቀት የላስቶታ መድኃኒት መውሰድ አለባቸው፣ ክትባት ማለት ነው። ያን ካልወሰዱ የፈንግል በሽታ ይገባል። እና ብዙ ጊዜ ይሄ ነው የሚያጠቃቸው። በጣም ብዙ ጊዜ የሚከሰት በሽታ ይሄ ነው። መሰረታዊ ምክንያቶች እነዚህ መነሻ ምንድን ነው? እርጥበትና በየሶስት ወር ሙሉ ክትባት አለመውሰድ። ብዙ ጊዜ የሚኖርበትም ቦታ እርጥበት ትልቆች ላይም የግድ ጫጩቶች ላይ ሳይሆን እንቁላል ጣይ ቦታ ላይም ሽታ ብዙ ጊዜ የሚያመጣ ከሆነ በጣም ሳጋቱረውና ጭዱ በየጊዜው የማይቀየር ከሆነ በሽታ። አዎ፣ ንጽህና በዛ ላይ ስትገባ የመኖሪያቸው ንጽህና በዛ ላይ ማንኛውም ሰው ሲወጣ ሲገባ ልብሱን ቀይሮ መግባት አለ፣ ጫማውን ቀይሮ መግባት አለበት። በቃ ሙሉ ቱታ ለዶሮ ቤት መዘጋጀት አለበት፣ እስከ ጫማው ማለት ነው። በዛን ሰዓት ደግሞ ጫማው ብቻ መቀየር ሳይሆን መኖር ያለበት ፉትባዝ የሚባል ኬሚካል አለ። ያን ኬሚካል እግሩ እየረገጠ መግባት አለበት። ከዛ ውጭ እንኳን ያን ኬሚካል በቀላሉ ማግኘት የማይችል ከሆነ እግሩ ላይ ፔስታል አስሮ መግባት አለበት፣ ጫማው ላይ ማለት ነው። ፔስታሉን ከዛ ሲወጣ ያወልቀዋል፣ ሲገባ ፔስታሉን እያሰረ ያ ፔስታል ንጹህ መሆን አለበት። ምክንያቱም የተለያዩ የመንገድ ዳር ብናኞች፣ በንፋስ የሚመጡ በሽታዎች፣ ብዙ አይነት በሽታዎች ስላሉ እነዛ ወደ ውስጥ የመግባት እንትን አላቸው። ቅድም እኔም ዘገባው ልሰራ ስገባ አንቺ ጋር መጥቼ የሆነ ኬሚካል ላይ ጫማዬን እንድነክር እያደረግሽ ነበር። ከዛ ጋር የተገናኘ ነው? አዎ አዎ። ለዛ ነው እኔ አንተ ስትገባ ወደ ውስጥ ኬሚካል እግርን ያስረገጥኩ። ውጭ ላይ ስለቆየ አንተ ውጭ ላይ የምታመጣው ጀርም አለ፣ የምታመጣው በሽታ አለ። በአቧራ፣ በተለያየ ጠብታ፣ በተለያየ ተንጠባጣቢ ነገር የምትረግጠው ነገር ማም ቆሻሻ ስለሚሆን ያ በሽታ ወደ እነሱ እንዳይገባ ነው ያስረገጥኩ አንተ። አሁን በርከት ያሉ ዶሮዎች አሉሽ፣ ቀደም ሲል ገብቼ እንዳየዋቸው ጫጩቶችም አሉሽ፣ የእንቁላል ዶሮዎች እንዳሉሽም ነግረሽኛል። ና ዶሮዎች ጤናቸው ጥሩ አለመሆኑን ወይም ደግሞ መታመማቸውን እንዴት ነው የምትለያቸው? አሁን ምልክቶች ያሳያሉ ይባላል። አሁን የታመሙ ዶሮዎች ና ጤናማ ዶሮዎች የሚያሳዩቸው ምልክቶች አሉ፣ ጉል ምልክቶች። ስለዚህ አንቺ እንዴት ነው የምትለያቸው ከነዛ መካከል? ያንን የምለየው ምንድን ነው፣ ብዙ ጊዜ የሚያሳዩት ቆፍንን ማለት ቁጭ ማለት በቃ የትኛው ለምሳሌ ደህና ዶሮዎች አሉ፣ ከደህናዎች ዶሮዎች ጋር እኩል አለመሯሯጥ፣ ብቻቸውን ቁፍኒን ብሎ ቁጭ ማለት፣ ክንፋቸውን ወደ ታች መጣል፣ የኩሳቸው የሚኮሱት ኩስ ከሌሎች በተለየ መልኩ ወይ የሆነ የመቅጠል ወይ ደግሞ የደም መቀላቀል እንደዚህ አይነት ወይ ወደ ቢጫ መቀየር የብክለት ምልክት ያሳያሉ። እና ብዙ ጊዜ የሚያሳዩት ምልክት ወይ ደግሞ አንገታቸው እንትን ይሉና ይወድቁና አንገታቸው ይዞ ይሽከረከራል፣ ምንድነው ይንፈራፈራሉ። የሚያሳዩት ምልክት ብዙ ጊዜ ይሄ ነው። ክንፋቸው ሁሌ በቃ ከታመሙ ወደ ታች ይዝላል። በዛን ሰዓት ቶሎ ዶሮዎችን ወደ ሌላ ቦታ እነዛን በሽተኛዎችን ዶሮ በሽታ የተከሰተባቸውን ዶሮዎች ወደ ሌላ ቦታ መለያ ክፍል የትሪትመንት ቦታ ሌላ ቦታ የተለየ ክፍል ከሌለ ሌሎችን በቀላሉ በትንሽ ሰከንድ ሆነ በትንሽ ደቂቃ የመበከል አቅሙ በጣም ከፍተኛ ነው። እኔ ያን አይነት ክስተት ሳይ አሁን ያልኩህን አይነት ክስተት ሳይ ወዲያውኑ የትሪትመንት ቦታ አለኝ። እነዛን ዶሮዎች እለያለሁ፣ በስርዓት ምግብ እሰጣለሁ። እነዛ ዶሮዎች ከጤነኞች ጋር ሲሆኑ ምግብ ራሱ እኩል ተሳትፎ አይበሉም። እነዛን ግን ለይተህ በድክመታቸው አቅም መድኃኒት እሰጣለሁ። እለይና መኖም በስርዓት እሰጣቸዋለሁ፣ የሚያስፈልገው መድኃኒት እሰጣቸዋለሁ። መዳን የሚችሉ ከሆነ ይድናሉ። በጣም ከፍተኛ ደረጃ ደርሰው ከሆነ ደግሞ ምንም ማድረግ አይቻልም። አንዳንዶቹ ባህላዊ የሕክምና ዘዴን ይጠቀማሉ ይባላል። ዶሮ ሲያረቡ ዘመናዊ የሕክምና ዘዴዎች አሉ፣ ጤናቸው ሲበከልባቸው ባህላዊ ነገሮችን የሚጠቀማሉ። አንቺ ስዚህ ላይ እንዴት ነሽ? ብዙ ጊዜ የሚደረገው ምንድን ነው? የኒም ቅጠል ነው። የኒም ቅጠል በየበራችን አለ። አሁን ብዙ ጊዜ በገጠርም ሆነ በከተማ ቦታ የኒም ቅጠል አለ እና የኒም ቅጠል በባህሪው የባህላዊ መድኃኒት እኔ አሁን አልጠቀም፣ ግን
ለመኖ አረንጓዴ እንትን ለእንቁላሉ አረንጓዴነት ለእንቁላሉ ከለር ቆንጆ እንዲሆን የኒም ቅጠላቅጠል ባጠቃላይ አሪፍ ነው ቅጠላቅጠል ነገር ግን ኒምን ለመዳኔትነት እንደኛ ዝምቦች እንኳን ብዙ ጊዜ አያርፉበት ማይተው ከሆነ የመዳኔትነት ባህሪ አለው እና ያንን እሳጣቸዋለሁ ግን ለመዳኔትነት ብቻ ብዬ ሳይሆን ለእንቁላሉ ቆንጆ እንዲሆን እንቁላል ጥንካሬ እንዲኖረውና ቆንጆ ከለር ውስጡ እንትን ሲባል ሲፈነከት ቆንጆ የሆነ ከለር እንዲኖረው ደስ የሚል ለዛ ነው ተጠቀመው እንጂ አሁን ባህላዊ መዳኒት ነኝ ያን ያህል አልጠቀም እንደዛም ይባል ነገር ምን አልጠቀም በቃ በክትባት መልኩ በዘመናዊ መዳኒት ነው ማሳድጋቸው ሙሉ ክትባት ሰጥቼ ከዛም በኋላም በየሶስት ወር ሰጣለሁ ብዙ ጊዜ በሽታ እንዳይከሰት በጣም ጥንቃቄ አደርጋለሁ ከግብርና ባለሙያዎች ቀደም ሲል ተደራጅታችሁ ስራውን እንደጀመራችሁ ስነግረሽኛልና ጤናቸውን በተመለከተ አጠቃላይ የዶሮ እርባታ ስራን በተመለከተ የሚፈጠርላችሁ የግንዛቤ ስራ ምን ይመስላል በደንብ ይከታተሏችኋል ወይ ብዙም እንትን አይሉም ማለት አይከታተሉም ያው ብዙ ጊዜ በጣም እንትን ብለን ነው ቃል ለምንድን ነው በቃ ክትትል ማታደርጉ እና ያለው ባለሙያ ያው እነከሌ ብዬ መግለጽ ባልችል እንኳን ስፔሻል የሆነ ሰው አለ መጥቶ እንኳን ክትባት ለመስጠት በስርዓት አናግሮ የማይሄድ ገላምጦ ምናምን የበላይነቱን አሳይቶ ምናምን የሚሄድ ማለት ነው እና ምንድነው እኛ እናደርገው ከተለያየ ቦታም ቢሆን ያሉ ጥሩ ባለሙያዎችን ክትባት ሲሰጡ በስርዓት እና ያለን ልክ በዛ መሰረት ክትባቱ ሙሉ ክትባት መስጠት እንችላለን እኛ ያን ያህል አንቸገርም አንዴ ለማየት ብቻ ነው እንጂ ያን ያህል አንቸገርም እና አሁን ግን በዚህ አመት ስፔሻሊ በዚህ አመት በሽታ ሲከሰትም ሆነ የሆነ ነገር ሲፈጠር የገባው ኃላፊ ጥሩ ነው አሁን ጽፈት ቤት ላይ የገባው ኃላፊ ለእንስሳት የተሻለ ነው የተሻለ ሪስፔክት አለው ለኛ መጥቶ ሁሉ ምናምን አይዟችሁ በቃ አጎናችሁ ነን ምናምን ብሎ አበረታቶን ይሄዳል የእንስሳት ምንድነው እሱ ባለሙያዎችን አስገድዶም ቢሆን በቃ እንደዚህ አድርጉ እንዲያድርጉ ምናምን ብሎ ታጭኖም ቢሆን ይልክልናል ብዙ ጊዜ እና አሁን ላይ በዚህ አመት ያው እሱን ተንካለ በኋላ ልዩነት አለ ቀደም ሲል በኋላነት ያነሳ ነው የዶሮዎችን ጤና ለመጠበቅ መኖሪያቸው ንጽህናቸው በጣም መጠበቅ አለበት ተብሏልና ምናልባት ንጽህናቸውን ለመጠበቅ ተባይ እንዳይራባ የተለያዩ ነገሮችን ለመከላከል የምትጠቀም ኬሚካል አለ እንዴት ነው ወይስ መጥረግ ነው በመንገር ለመጠበቅ አው ቅድሚያ ዶሮ የነበረበትን ክፍል በደንብ ይጸዳል በደንብ ላዩም ምንድነው ጣራው ላዩ በደንብ ይጸዳል አቧራ የያዘው የዛሃ ዝግ ምናምን እንዳይኖር ይጠረጋል ሙሉ በቃ ቤቱ በሙሉ ይጠረጋል ሚቻል ከሆነ ሊሾ ከሆነ ቤቱ ይታጠባል ሌላ ዶሮ ለማስገባት ሲታሰብ ይታጠባል ይታጠብና ኬሚካል ይረጫል ከዛም በኋላ ሙሉ ግድግዳውም ወለሉም ኬሚካል ይረጫል በበረኪና ቤቱ ይታጠብና ማለት ነው ቤቱ መታጠብ የማይችል ከሆነ አፈር ከሆነ ደግሞ እንትን ይባልና ይጠረግና ሙሉ በደንብ ይጸዳና ኬሚካል ይረጫል ኬሚካል ተረጭቶ እንደገና ገለባ ወይም ሳጋቱ ላይ እነሰነስበታል ከተነሰነሰ በኋላ ደግሞ በድጋሜ ይረጫል የምናደርገው እንደዛ ነው የሚነሰነሰው ገለባና ሳጋቱራ በደንብ ኬሚካሉ ፉትባዝ የሚባለው ኬሚካል መረጨት አለ ምናልባት እንዲኖርሽ አልፈልግም ሁሉም ጤነኞች እንዲሆኑ ነው ምኞቴ ግን ጤናቸው ሰሞኑን ታውቆብኛል ብለሽ ለብቻ ያስቀምጥሻቸው ዶሮዎች ካሉ ልታሳይ ትችያለሽ አሁን ለጊዜ የለኝ እንዴት መግለጽ ይችላል ለውጥሽን ያለሽበት እንዲኖር ሆነታ ለውጡ በጣም ጥሩ ነው ያው እንደነገሩ በፊት ያው ወዲያው እንደገባው ነጋዴ ሲያገኝ ሲያጣ ነው ባይዘው የኛ ስራ ንግድ ነው እና ያስደነገጠ ነገር ቢኖርም ከዛ በኋላ ግን የስራው ሲስተም ንግድ ስትከስርም መደንገጥ የለብህም ስታገኝም ሞር መደሰት የለብህም በቃ ኖርማሊ ትክክለኛ የሆነ ስሜት ላይ መሆን አለብህና እኔ አሁን ብዙ ጊዜ ጫጩት ሲሞትብኝ ምናምን አልናደድም ለምን ቀያጋጥማል ይሄን ስራ ስሰራ ያለ ፈተና አይሆንም የንግዳለም ያለ ክሳራ ማግኔት ሁሉ የለም እና ለውጡ ጥሩ ነው ለምን ተስፋ ስላልቆረጥኩኝ መልክቴ ምንድነው የዶሮ ስራ እንደ ትንሽ የኛ ማህበረሰብ እንደ ትንሽ ሳይ በእውነቱ በሳይመስልበት የሚቀይር ስራ ነው ማለት በቃ ጥሩ ነው እና ሰው የግድ በሬ ሲነግድ እንጨት ሲነግድ ምናምን ብቻ አይደለም የሚቀየረው የዶሮ ስራም የተሻለ ነው የተሻለ ሪስፔክት ኑሮት የኛ ሰው በዶሮ ስራ ላይ ሰፊ የሆነ አመለካከት ኑሮት ብዙ ስራ አጥቶች አሁን ስራ አጥተው እንኳን ቤተሰብ የሚያስቸግሩ ምናምን አሉ የሚሰሩት ስራ ጠፍቶ እና እንደዚህ አይነት ስራን አስፋፍተን መስራት ብንችል ሌሎችም ጓደኞቻችን ሌሎችም ማህበረሰቡ ያለው ፖፑሌሽን በሙሉ ቀይዶሮ ስራ ጥሩ የሆነ መቀየር የሚችል የተሻለ ስራ እንደሆነ አስቦና አመለካከት ኑሮት የተሻለ ሪስፔክት እንዲኖረው መልእክቴን አስተላልፋለሁ የተሻለ ስራ እንደሆነ ማለት ነው።
ነው። የተከበራችሁ አድማጮቻችን፣ ቀደም ሲል ከአርሴማ ጋር ስለ ዶሮ ጤና አጠባበቅ በተመለከተ ሐሳቦችን እያነሳን ቆይታ አድርገን ነበር። የዶሮዎችን ጤና ሊያውኩ የሚችሉ በሽታዎችን ምን ምን ናቸው ብዬ ላነሳውላት ጥያቄ ስትዘረዝርልኝ ነበር። የተሻለ ግንዛቤ እንደተፈጠረላት ተመልክተናል። ይሄ ግንዛቤ በሚመለከታቸው አካላት እንደተፈጠረላትም ነግራኛለች። ነገር ግን አሁንም ቢሆን ስለ ዶሮዎች የጤና አጠባበቅ ላይ የሚደረግላቸው ግንዛቤና ክትትል አናሳ መሆኑን ስትነግረን ነበረ። በፕሮግራሙ ላይ እንዳዳመጣችሁ ስታነሳልኝ ነበረ። አሁን በወረዳው ከእንስሳት የሕክምና ባለሙያ ከሆነ ግለሰብ ጋር ይህንን እዚህ አካባቢ ላሉ የዶሮ ስራ ላይ ለተሰማሩ ወጣቶች የዶሮ ጤና አጠባበቅን በተመለከተ ምን አይነት ክትትልና የግንዛቤ ፈጠራ እያደረገችሁላቸው ነው የሚለውን ሀሳብ አንስቼላችኋለሁ። ወደ እሱ እንለፍ እስኪ። ዶክተር አወቀ ክንዱ እባላለሁ። የስራ ኃላፊነት በሰሜን ሜጨ ወረዳ እንስሳትና ሰው ሀብት ልማት ተጠሪ ጽህፈት ቤት እንስሳት ሐኪም ነኝ። በዋናነት እነዚህ ዶሮዎችን ሊያጠቁ ይችላሉ ተብሎ የሚታሰቡ በሽታዎችን በመከላከል በኩል በማወቁም በኩል ግንዛቤው እንዲኖራቸው እዚህ አካባቢ እንደ ወረዳ እናንተ ከተማ ላይ ያሉ ዶሮ አርቢዎችን እነዚህን በሽታዎች ግንዛቤ ሰጧቸዋላችሁ? በዋናነት እናንተ ከሆነ ክትባቱን የምትከታተሏቸው ምን አይነት የግንዛቤ ፈጠራ ስራ ትሰሩላቸዋላችሁ? እንግዲህ እንደኛ ወረዳ አንድ ስራ አጥም ይሆን አንድ ዶሮ ማረባ ነኝ ብሎ በሚያስብ ሰዓት መጦኛን ያማክራን። ከዛ የእርባታ ሙያተኛና የጤና ሙያተኛ ሆኖ ቤቱን በምን አይነት እንደሚያሰራው ስለ አጠቃላይ ስለ በሽታዎች ምን እንደሚያደር ዶሮዎች ከመግባታቸው በፊት ትምህርት ስልጠና ይሰጣን። ከዛ በኋላ ዶሮዎች ይገባሉ፣ በዚህ በዚህ ቀን ነው የመርሃ ግብሩን እንነግረዋለን። ልክ መከተብ ያለባቸውን ክትባቶች በዛ በክትባት መርሃ ግብሩ መሰረት እንከትብለታለን። ያለውን ሌላም እዛ ተጨማሪ በባክቴሪያ የመጡ በሽታዎች አሉ፣ እነሱም ከተከሰቱ ሄደን ሕክምና እንሰጥለታለን። የተከበራችሁ አድማጮቻችን፣ አሁን ደግሞ እንደ አጠቃላይ የዶሮ ጤናን ለመጠበቅ ዶሮ ሊያጠቁ የሚችሉ በሽታዎች ምን ምን ናቸው፣ የዶሮዎችን ጤና ለመጠበቅስ ምን ምን መደረግ አለበትና ዶሮ ሕክምናን በተመለከተ ከባለሙያ ጋር ቆይታ አድርጌያለሁ። አሁንም ወደ እሱ እንለፍ። አብራችሁን ሁኑ። ዶክተር ታምሩ ተሰማ እባላለሁ። የእንስሳት በአማራ ክልል እንስሳት ሀብት ልማት ማስፋፊያ ኤጀንሲ የእንስሳት ጤና ዳይሬክተር። ያው እንደሚታወቀው ዶሮቹ እንደ ሌሎቹ እንስሳቶች በበሽታ የመጠቃት እድል አላቸው። ያው እንደሚታወቀው በሽታዎቹ አምጪ ተዋሲያን የሚባሉት ያው በቫይረስ፣ በባክቴሪያ፣ በፈንከስ፣ በፕሮቶዟ፣ በውስጥና በውጭ ጥገኞች ይጠቃሉ። ያው በክልላችን በአብዛኛው የሚከሰቱ በሽታዎች አንደኛው ቁጥር አንድ በገዳይነቱና የዶሮ እርባታችንን እየተፈታተነ የሚገኘው የፈንግል በሽታ ነው። ሁለተኛው ጉንቦሮ በሽታ ትልቁ ፈተና ሆኗል። የዶሮዎች ፈንጣጣ፣ ታይፎይድ፣ ማሬክስ እና እንዲህ የተለያዩ የውስጥና የውጭ ጥገኛ በሽታዎች በአብዛኛው የክልላችን የዶሮ ልማታችን ማነቆዎች ናቸው። ዶሮዎች በበሽታ ሲጠቁ ምልክቶችን ያሳያሉ። በዶሮ ልማት ስራ ላይ የተሰማሩ ወጣቶችም እነዚህን ምልክቶች ትኩረት መስጠት ይኖርባቸዋል። ያው የዶሮ በሽታ እንደሚታወቀው የምልክቶች ተመሳሳይነት አለው። አርቢዎቹ ጤነኛና የታመሙትን ለመለየት ግን ጠቅለል ያሉ ምልክቶች አሉ። ስለዚህ አንደኛ ማድረግ ያለባቸው አንድ አርቢ ዶሮው በአግባቡ ከዚህ በፊት በነበረው ይመገባሉ ይጠጣሉ የሚለው የምግብ መቀነስ፣ ውሃ የመቀነስ ሁኔታ ካለ አንዱ የበሽታ ምልክት ሊሆን ይችላል። ሁለተኛው ንቃታቸውን፣ የታመመ ዶሮ እንደሚታወቀው የመፍዘዝ ባህሪ ይኖረዋል። ስለዚህ ንቃታቸውን መከታተል ሁለተኛው ነው። ሶስተኛው ከተለያዩ ተፈጥሯዊ ቀዳዳዎች በአይን በአፍንጫ የተለያዩ ፈሳሾች የመውጣት እነዚህም አንዱ የበሽታ ምልክት ሊሆኑ ይችላሉ። ሌላው ክንፋቸውን የመጣል ሁኔታ ይኖራል። በተለይ ከነርቭ ጋር ግንኙነት ያላቸው በሽታዎች ሲኖሩ እንደዚህ አንገት መጣመም፣ የክንፋቸውን የመውረድ ሁኔታ ይታያል። ሌላው እንግዲህ የተለያዩ ቀለማት ያላቸው ከተፈጥሯዊ የዶሮ ኩስ የቀጠነ የተለያዩ የዶሮ ኩስ ይከሰታል ማለት ነው። እነዚህን ስናይ እነዚህ ጠቅላላ ምልክቶች ናቸው። ስናይ በአቅራቢያቸው ለሚገኙ የእንስሳት ጤና ባለሙያዎች
ሄደው በሽታው ምን እንደሆነ ተለይቶ አስፈላጊውን ርዳታ እንዲያገኙ ማድረግ ነው የሚኖርባቸው። ጤነኞቹ በሽተኛ ለመለየት ግን ከዚህ ካላ ያልኳቸውን ነገሮች ለመለየት ይረዳሉ። ለዶሮዎች በበሽታ መጠቃት ብዙ ምክንያቶች ሊኖሩ ይችላሉ። ባያዝ ማለትም የቤት አያዝ፣ አመጋገብ የመሳሰሉት ላይ ጉድለቶች ካሉ በበሽታ ይጠቃሉ። አሁን እንደሚታወቀው የዶሮ ስራ ከፍተኛ ሪስክ ያለበት ነው፣ ጥንቃቄ የሚጠይቅ ነው። የሞቱ ምክንያቶች ምንድናቸው? ሁለት አይነት ናቸው። አንደኛ በበሽታ ነው፣ ሁለተኛ በአያያዝ ወይም በማኔጅመንት የምንለው ነው። ስለዚህ ዶሮዎቹ መጀመሪያ ወደ ስራ ከመግባታቸው በፊት ቤቱ በአግባቡ ተሰርቷል ወይ፣ ምቹ ሁኔታ አለው፣ የአየር ዝውውሩ፣ የወለሉ፣ አጠቃላይ የቤቶችን አዘገጃጀት በአግባቡ ታይቷል ወይ የሚለው ነገር አንድ ወሳኝ ነገር ነው። ሁለተኛ ዶሮን በሕክምና ሳይሆን ቅድመ በመከላከል ክትባት በመስጠት ነው። ስለዚህ ከአንድ ቀን ከተፈለፈሉበት ጀምሮ በየካላንደሩ እንደ አስፈላጊነቱ ክትባቶች መሰጠት አለባቸው። ያው በጤና ባለሙያዎች የሚታወቅ የራሱ ካላንደር አለው። በካላንደሩ መሰረት ሁሉንም ክትባቶች መውሰድ አለባቸው። የተመጣጠነ መኖ መስጠት አለባቸው። ስለዚህ በአያያዝ በመኖና በክትባት ተገቢውን ስራ የባለሙያ ምክር ሰምተን ከሰራን የበሽታ ሁኔታ በጣም የቀነሰበት ሁኔታ ነው ያለው። ይህም በማይሰሩ የእርባታ ጣቢያዎች ደግሞ እንደገለጽከው ከፍተኛ የሞት መጠን ነው ያለው። ስለዚህ እነዚህ ናቸው ዋነኞቹ። ክትባቶች ጋር ስንመጣ አሁን በሰፊው የምንሰራው ከፈንግል ይሰጣል፣ የጉንቦሮ ይሰጣል፣ የፈንጣጣ፣ የታይፎይድ ና የማሪክስ እየተሰጡ ነው ያሉት። በተለይ ቅድም እንደገለጽኩት የጉንቦሮ ና የፈንግል ክትባቶች በጣም ወሳኞች ናቸው። አብዛኞቹ የሞት መጠን የሚያመጡት እነዚህ ስለሆኑ በእነዚህ ላይ እየተሰጠ ነው። በተለይ በነዚህ በተሻሻሉ ዝርያዎች ላይ አሁን በስፋት እየተሰራጩ ያሉ ዶሮዎች ላይ እነዚህን ክትትል እያደረግ ክትባት በአግባቡ እየተሰጠ ከፍተኛ ውጤት የመጣበት ሁኔታ ይኖራል። ነገር ግን በዶሮዎቹ በበሽታ ብቻ አይደለም የሚመጡ፣ የተመጣጠነ መኖ ካልሰጠንም ሊሞቱ ይችላሉ። የቤቱን ሁኔታ እያያዝ በአግባቡ ካልያዝ ነው ሊሞቱ ይችላሉ። እነዚህ ቀደም ሲል የተጠቀሱት የዶሮ በሽታዎች በየእንስሳት ጣቢያዎች የሚሰጡ ክትባቶች አሏቸው። ለጫጩቶችና ለጎልማሳ ዶሮዎች የሚሰጡ ክትባቶች ይለያያሉ። ክትባቶቹ የባህሪ ያላቸው ለጫጩት የሚሰጡት ለአንድ አይነት በሽታ ለምሳሌ ቢሆን ለፈንግል ብንወስድ በአንደኛው ቀን የሚሰጣቸው ጫጩቱ ነው የሚሰጣቸውና ደግሞ አድገው የሚሰጣቸው ይለያያል። በሽታዎች የሚያሳዩት ምልክትም በጫጩቶችና በጎልማሳ ዶሮዎች ላይ የተለያዩ ናቸው። በሽታ ባህሪው ምንድን ነው? አንዱ በእድሜ ይለያያል። አብዛኛው ጉንቦሮ ስናያል ለምሳሌ ጫጩቶች ላይ የሚከሰት በሽታ ነው። በአብዛኛው ገዳይ ነው። ሁለተኛ ደግሞ ገዳይነታቸውም ይለያያል። ጫጩቶች ላይ በጣም ገዳይ የሆኑ በሽታዎች አዋቂዎች ላይ ሲሄድ የመከላከል አቅማቸው እየዳበረ ስለሚሄድ ገዳይ የማይሆንበታል ና የመከሰት እድሉ ሰፊ ይሆናል። የመግደል እድሉም ከእድሜ ይለያያል። ቀጣይ ማጠናከር ያለንብን ቢኖር የአርቢዎችን ማስተማር ነው። በእንስሳት ጤና ኤክስቴንሽን ዙሪያ በቂ እውቀት እንዲኖራቸውና በአግባቡ እየተከታተሉ ክትባቶችን እንዲሰጡ፣ የተመጣጠነ መኖ እንዲመግቡ፣ የቤት ውስጥ የአየር ዝውውር የወለሎቹን በአግባቡ የመያዝ የቤት አሰራሮቹን የመከታተል ሁኔታ በሰፊው መስራት አለብን። ይህንን በቀጣይ የምንሰራው ነው። ተጠናክሮ መቀጠል ነው። ይህንን የኤክስቴንሽን ምክር ሰምተው በአግባቡ የሚሰሩ ወጣቶች ላይ ውጤት አግኝተናል። ከፍተኛ የሞት መቀነስና የከፍተኛውን ምርታማነት የተገኘበት አለ። ይሄ ግን በሁሉም ደረጃ አይደለም። ስለዚህ እነዚህን በሁሉም ደረጃ ሆኖ የበለጠ የዶሮ ሀብት ልማቱ እንዲያድግ ማድረግ ይኖርብናል። እኛ አሁን ግብዓቱን እያቀረብን ነው። በነጻ መንግስት በሚያቀርባቸው መንገድ ለዞኖቹ ተሰራጭቶ ያ በወረዳ በኩል እየሄደ እነዚህ አርቢዎች ክትባት እንዲቀርብላቸው እየተደረገ ነው። ቀደም ሲል እንደተከታተላችሁ ዶሮ በሚያረቡበት ጊዜ ለጤናቸው ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዶሮዎች በቀላሉ ለበሽታ የሚጋለጡ በመሆኑ በወቅቱ ማስከተብ፣ ንጽህናቸውንም መጠበቅ ዋና ዋና ተግባራት ናቸው። የዛሬው ያልተሰራበት ሀብት ፕሮግራማችን የተከታተላችሁትን ይመስላል። ሳምንት የዶሮ ምግብ አዘገጃጀት ላይ ያተኮረ መሰናዶ ይዘን እንጠብቃችኋለን። በአሁኑ ወቅት የዓለማችን ችግር የሆነው ኮሮና ራሳችሁን ጠብቁ። የአፍና አፍንጫ መሸፈኛ ጭንብል ማድረጋችሁንም ላፍታ እንዳትዘነጉ። ርቀትን መጠበቅ፣ እጅን በሳሙና በወቅቱ መታጠብ አሊያም ሳኒታይዘር መጠቀምን እንደ ልምድ እናደርግ። የፕሮግራሙ አዘጋጅ ፈረደ ሽታ፣ በማስተዋወቁ በኩል ደግሞ ጣሳው መንግስቴ፣ አልማስ ቸኮለ ጋር አብረናችሁ ቆይታ አድርገናል። ጤና ይስጥልን።